እንደምን አመሻችሁ እንደምን ከረማችሁ አሜን እቺን ሰዓት የሰጠን አምላክ ስሙ የተመሰገነ ይሁን የዚህ ጉባኤ እንግዲህ ምክንያት የሆነን ወንድማችን ልጅ ቢኒ እግዚአብሔር የወጣትነት ህይወቱን ይባርክለት ያሰበውን ያሳካለት አሜን ይበሉ እንጂ አንድ ዝማሬ አብረን ከታችን ከዘማሪት ትግስት ተሰፋ ጋር የምንዘምረው ዝማሬ አለ ወቅታዊ ነው ባለፈው በመንበረ ጸባዖት ቅድስት ስላሴ አዲስ ዝማሬ አስመርቂያለሁ እዛ ምርቃት ላይ በቪሲዲ ወይም በቪዲዮ ሲዲ የመመረቂያ አድርገን ያቀረብነው ዝማሬ ነበረ ስለ ኢትዮጵያ ነው አይዞሽ እናት ሀገር ኢትዮጵያ የሚል ብዙዎች በወቅቱ በሰዓቱ ተመረውበት ተጽናንተውበት አልቀሰውበት ልዩ ዝማሬ ነው አንድ ማይክ ብቻ ነው እየተቀባበልን እኔ እንደ አጽናኝ ሷ እንደ ኢትዮጵያ ሆነን የኔ አዲስ ዝማሬ ነው በዚህ አጋጣሚ አዲስ ዝማሬ እንደወጣሁ እየነገርኳችሁ ባለበት እንድትመረቁ አሳስባለሁ እግዚአብሔር ሀገራችንን ሰላም ያድርግልን ሳናንባ ነው ታለክሻለሽ በመረረ እንባ ማቀኔ ለበስሽ ከቶ ምን አገኘሽ ደስታ ካንቺ ርቋል ሀገሬ እንካ ደሴት የእምነት ምስክር አታልቅሽ እናቴ ተጽናኝ ካዘን እጅሽን ዘርጊና ጥሪው አምላክሽ በምን ገና
አርግሻ አርግሽ ለወ ዛሬ መታይው ጭንቅና መከራ ዳግመኛ ታይው እግዚአብሔር ሲሰራ በሐዲስ ክብርሽ ገነነ ዛሬ ወዴት ገባ ወዴትስ ገነነ እንግዳ ተቀባ ሰውን የሚያከብሩት ልጆችሽ የትገቡ በፍቅር ይኖሩ ዛሬም ታይውን ጭንቅና መከራ ዳግመኛ ታይው እግዚአብሔር ሲሰራ ዛሬም አቃጠለ ፈጀይነ በልባሉ መቅደስሽን በግፍ በሳት ሲያቃጥሉ የጥንቱ ቅርሶችሽ ዓለም ጉድ ያሰኘው በመቅደስሽ ነበር ሁሉም የሚገኘው የከ ያቆምሻል በክብ ዛሬም ታይውን ጭንቅና መከራ ዳግመኛ ታይውም እግዚአብሔር ሲሰራ አይዞሽ እናት ዓለም ቀናለው እግዚአብሔር ቀና ያደርግሻል ያቆምሻል በክብ ዛሬም ታይውን ጭንቅና መከራ ዳግመኛ ታይውም እግዚአብሔር ሲሰራ ¶¶